ሰላም ጤና ይስጥልን ከኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ኢሳት የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ልዩ ጸጋዬ ነኝ በኢትዮጵያ የህግ የበላይነት አደጋ ላይ በመወደቁ ህግ የማስከበሩ ስራ ተጠናክሮ እንደሚፈጸም ተገለጸ አወዛጋቢ የሆኑትና በአፋኝነታቸው የሚጠቀሱ አዋጆች በዚህ አመት እንዲሻሻሉ ዝግጅት መጠናቀቁም ተመልክቷል የህዝብ ተወካዮች ምክር ቤት የ2011 አዲስ አመት የመጀመሪያ ስብሰባውን ሲያደርግ የተገኙት ፕሬዝዳንት ሙላቱ ተሾመ ባደረጉት ንግግር እንዳመለከቱት የፖለቲካ ምህዳሩን የማስፋት ስራም ተጠናክሮ ይቀጥላል ለተጨማሪ ዘገባው ግርማ ደገፋ በየአካባቢው ያለውን ግጭትና የተከተለውን የሰዎች ሞት የዘረዘሩት ዶክተር ሙላቱ ተሾመ የህግ የበላይነት አደጋ ላይ መውደቁን ማመልክተዋል ሀገሪቱን ከቀውስ ለመታደግና የዜጎችን ደህንነት ለማስጠበቅ መንግስት ህግ የማስከበሩን ተግባር እንደሚወጣ ገልጸዋል የፖለቲካ ምህዳሩን የማስፋቱ ተግባር እንደሚቀጥል አፋኝ የሆኑ ህጎች እንደሚሻሻሉና የመገናኛ ብዙሃን ነጻነትም ተጠናክሮ እንደሚቀጥል ፕሬዝዳንት ሙላቱ ተሾመ ተናግረዋል በተለይም የጸረ ሽብር ህግ የመገናኛ ብዙሃንና መንግስታዊ ያልሆኑ ድርጅቶችን አዋጅ የማሻሻል ስራ እየተሰራ መሆኑንና በዚህ አመትም የተሻሻሉት አዋጆች እንደሚጸድቁ ገልጸዋል የፌደራል መንግስቱ አስፈጻሚ አካላትን እንደገና የማዋቀር ማለትም ሚኒስቴር መስሪያ ቤቶችንና ሌሎች ተቋማትን የመከለሱ ስራ መጠናቀቁንም አመልክተዋል። ይህም በቅርቡ ለምክር ቤት ቀርቦ ይጸድቃል ብለዋል። ይህ በእንዲህ እንዳለም የኦሮሚያ ክልላዊ መንግስት የአስፈጻሚ አካላትን ስልጣንና ተግባር የተመለከተ አዋጅ ዛሬ አጽድቋል። 42 የነበሩ መስሪያ ቤቶችንና አደረጃጀቶችን ወደ 38 ዝቅ ማድረጉም ታውቋል። በአዲስ አበባ ሰኔ 16 2010 በጠቅላይ ሚኒስትር አብይ አህመድ ላይ በተቃጣው የግድያ ሙከራ እጁ እንደሌለበት ኦነግ ገለጸ። ኬንያ ሆና ድርጊቱን በማቀነባበር የተጠረጠረችው ግለሰብ አባላችንም ሆነ ደጋፊያችን አይደለችም ሲሉ የግንባሩ ሊቀመንበር አቶ ዳውድ ኢብሳ ተናግረዋል። ለዝርዝሩ ሰውነት ተመስገን። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከ25 ዓመት በፊት በበደኖ ከተማ በኦነግ ተፈጸመ የተባለውን አሰቃቂ ግድያ አስተባብሏል። ገለልተኛ መርማሪ አካል እንዲቋቋም ያንንም ጥያቄ ማቅረባቸውን ለዋልታ ኢንፎርሜሽን ማዕከል አስታውቋል። ሰኔ 16 ቀን 2010 መስቀል አደባባይ ለጠቅላይ ሚኒስትር አብይ በተጠራ የድጋፍ ሰልፍ ላይ ጥቃት ያደረሱት ወገኖች በኦነግ የሚመራ መንግስት እንዲመሰረት እንደሚፈልጉ በአቃቤ ሕግ ክስ ላይ መገለጹ ይታወሳል። ድርጊቱን ከኬንያ ናይሮቢ ያቀነበረችው ገነት ታምሩ ወይንም ቶሎሺ ታምሩ የተባለች ግለሰብ እንደሆነችም ተመልክቷል። በዚህ ጥቃት እጃችን የለበትም ያሉትና መንግስትን በጥቃቱ ድርጊቱን ኦነግ ፈጽሟል አላለም ያሉት አቶ ዳውድ ኢብሳ ገነት የምትባለውን ሰው ድርጅታቸውም እንደማያውቃት ገልጿል። ምናልባት ደጋፊ ትሆን ወይ በሚል ባደረግነው ማጣራት አባልም ደጋፊም እንዳልሆነች አረጋግጠናል ብለዋል። ወይዘሮ ገነት የምትባል ወይም ደግሞ ሰንበዲ ታምራት የምትባል ልታየች ስሟን በደንብ አያዝም። ኤኒዌይ ሚዲያ ላይ ወጣው አሁን ያልከው እንደዚህ የምትባል የኦነግ አመራር ውስጥም ይሁን ኦነግ አባል ውስጥም የለችም እንደዚህ የሚባል በሚዲያ ከሰማን በኋላ ምናልባት ደጋፊ ውስጥ ካለች ብለን ብዙ ፍተሻዎች አድርገናል። ናይሮቢ ኬንያ ውስጥ ምንም እዚህ አይነት በእኛ አባል ደጋፊ ውስጥ እንደሌለ አረጋግጠናል። አንድ እሱ ነው። ሁለተኛ ግልጽ በግልጽ አልሰማንም አላየንም። በዚህ በተደረገው የቦምብ ጥቃት ውስጥ የኦሮሞ ነጻነት ግንባር እጅ አለበት የሚል የመንግስት ክስ አልሰማንም። እንዲሁ ወደዛ የኦነግ ስም የመጠራት እንደዚህ አይነት እንትን አለ፣ ይሄ ትክክል አይደለም ብለን ነው በእኛ በኩል ምንወስደው። ምክንያቱም የኦሮሞ ነጻነት ግንባር በዚህ ውስጥ እጁ ንጹህ ነው። ይህንን 100% እንተማመናለን። በመስከረም ወር መጀመሪያ በቡራዩ ከተፈጸመው ግድያ ጋር በተያያዘ ኦነግ እጁ የለበትም ያሉት አቶ ዳውድ ኢብሳ ኦሮሚያ ክልል ውስጥ የተገደሉትን 4 የቤኒሻንጉል ክልል ባለስልጣናት በተመለከተ ምርመራ እናደርጋለን ብለዋል። ሆኖም በዚህ ሳቢያ በንጹሃን ላይ የተፈጸመው የአጸፋ ጥቃት ተቀባይነት እንደሌለውም አመልክተዋል። ቤኒሻንጉል ጉሙዝ ያልከኝን ነው የተባለው የኦሮሞ ነጻነት ግንባር ታጣቂዎች እነዚህ ቤኒሻንጉል እንትኖች ላይ ትጥቅ ማነው ጥቃት አድርሰው ሰው ገደሉ ነው። ይሄ ነው እንትን ያለው። ይሄ ከሆነ እኛ በበኩላችን ፎርማል ለእኛ ቀርቦ ምርመራ እናደርጋለን። ከዛ በኋላ ለህግ ይቀርባል ወይም ቅጣት ይደርስበታል ፌደራል። ከዚህ አልፎ ተርፎ ግን በዚህ አሳቦ ጦርነት መክፈት፣ ጦርነቱን አስፍቶ ብዙ ህዝብ መግደልና ማፈናቀል ከዚህ ጋር አይገናኝም፣ ምንም ግንኙነት ሊኖረው አይችልም።
ከ25 አመታት በፊት በበደን ነው የተፈጸመው ጭፍጨፋ ኦነግ አልፈጸመም በማለት ያስተባበሉት የኦነግ ሊቀመንበር አቶ ዳውድ ኢብሳ ያንየም ገለልተኛ አካል እንዲመረምረው ጥያቄ ማቅረባቸውን አስታውሰዋል። የኦሮሞን ጻነግ ግንባር ትጥቅ ስለመፍታቱ ተጠይቀውም ትጥቅ ፍቱ መባል አንፈልግም ይህ አባባል አንዱ አስፈቺ ሌላው ፈቺን ያስመስሏል ብለዋል። በቡራዩ በሰላማዊ ሰዎች ላይ የተፈጸመው እንግዲያ ያቀነባበሩትና የፈጸሙ ግለሰቦች በአሸባሪነት መከሰሳቸው ታወቀ። ግለሰቦቹ በአዲስ አበባ ከተማ ወጣቶችና ከቡራዩ በመጡ ወጣቶች መካከል ግጭት እንዲከሰት በተለይም ፓስተር በተባለው የአዲስ አበባ አካባቢ መንቀሳቀሳቸውን አቃቤ ሕግ ገልጿል። ከቡራዩ የመጡት ወጣቶች በማደራጀትና ሽጉጥ በመተኮስ ግጭት እንዲከሰት ማድረጋቸውንም በፍርድ ቤት የቀረበው ክስ ያስረዳል። በተጠርጣሪዎቹ ቤት 74 ገጀራና ቢላዋ መገኘቱም ተመልክቷል። ለተጨማሪው መሳይ መኮንን። ሳምሶን ጥላሁን፣ አለሙ ዋክቶላ፣ ቡልቻ ታደሰ፣ ሐሺም አሚር፣ ሽፈራውና አሊ ዳንኤል የተባሉት 6 ተከሳሾች በሳምንቱ መጨረሻ በፌደራሉ የመጀመሪያ ፍርድ ቤት ለደታ ምድብ ተረኛ ወንጀል ችሎት መቅረባቸውን የገለጸው ጠቅላይ አቃቤ ሕግ ተከሳሾቹ ግጭቱን በማነሳሳት በማስተባበርና ጥቃት ፈጻሚዎችን በመንግስት ተሽከርካሪ በማሸሽ አብይ ተዋናዮች መሆናቸውን አመልክቷል። ተከሳሾቹ ወንጀሉን በማስተባበር በማነሳሳት እንዲሁም ገንዘብ በማከፋፈልና ሐሰተኛ መታወቂያ ከማዘጋጀት ባሻገር በተለይ አንደኛው ተከሳሽ የኗሪዎችን መሬት እየቀማ ለሌሎች በመስጠት ለኦሮሞ ነጻነት ግንባር አመራር አቀባበል ወደ አዲስ አበባ የሚሄዱ የቡራዩ ወጣቶችን በማደራጀት ግጭት እንዲፈጠር ምክንያት መሆኑን ተጠቅሷል። በተለይ ፓስተር ተብሎ በሚጠራው የአዲስ አበባ አካባቢ ከቡራዩ በመጡ ወጣቶችና በአዲስ አበባ ወጣቶች መካከል ግጭት እንዲነሳ ማድረጉና ሽጉጥ መተኮሱ ተመልክቷል። ይኸው ሳምሶን ጥላውን የተባለው አንደኛ ተከሳሽ ቡራዩ በሚገኙ መኖሪያ ቤቱ ብቻ 74 ገጀራና ቢላዋ እንደተገኘበትም መርማሪ ፖሊሱ ለፍርድ ቤት አስታውቋል። ተከሳሾቹ ወንጀሉን አልፈጸምንም ሲሉ አስተባብለዋል። ከአምሮሁም ማንጋር ታስረናል ሲሉም ለፍርድ ቤቱ አቤቱታ አቅርበው በዋስትና እንዲፈቱ የጠየቁ ቢሆንም ፍርድ ቤቱ ወንጀሉ የሽብር በመሆኑ ዋስትና አይፈቀድም ሲል ከልክሏል። ችሎቱ ለጥቅምት 22/2011 ተለዋጭ ቀጠሮ መስጠቱ ታውቋል። በመጨረሻ የኢትዮጵያ ንግድ ባንክ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቤት መስሪያ ብድር ለመስጠት መወሰኑ ተገለጸ። የባንኩ ፕሬዝዳንት አቶ ባጫ ጊኒ እንደገለጹት የኢትዮጵያ ንግድ ባንክ ደንበኞቹን ለማገልገልና ራሱንም ለማሳደግ በስፋት እየተንቀሳቀሰ ይገኛል። ለዝርዝሩ ምን አላችሁ ስማቸው። የኢትዮጵያ ንግድ ባንክ በመላ ሀገሪቱ በመቶዎች የሚቆጠሩ ቅርንጫፍ ባንኮች ያሉት ግዙፍ የገንዘብ ተቋም ነው። የባንኩ አጠቃላይ ካፒታል ከ300 ቢሊዮን ብር በላይ እንደሆነ ነው የሚነገረው። በሀገሪቱ ካለው አጠቃላይ ተቀማጭ ገንዘብ 67 በመቶ በኢትዮጵያ ንግድ ባንክ ይገኛል። በመላ ኢትዮጵያ ከተሰጡ ብድሮች ደግሞ ንግድ ባንኩ 53 በመቶውን ይሸፍናል። እናም በከፍተኛ ሁኔታ እያደገ የመጣው የኢትዮጵያ ንግድ ባንክ ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሩትን የኢኮኖሚ ማሻሻያ መሰረት በማድረግ ለዲያስፖራው የቤት መስሪያ ብድር አመቻቻለሁ ብሏል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ ባጫ ጊና ሰሞኑን ከዲያስፖራው አባላት ጋር ባካሄዱት ውይይት ባንኩ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለቤት መስሪያ የሚሆን ብድር ይመቻችላቸዋል ብለዋል። ባንኩ ለዲያስፖራው ብድር ለማቅረብ የወሰነው በኢትዮጵያ ያለውን የውጭ ምንዛሬ እጥረት ለመቅረፍ እየተወሰደ ካለው እርምጃ ጋር የተያያዘ እንደሆነ ታዛቢዎች ይናገራሉ። በቅርቡም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ውስጥ የውጭ ምንዛሬ ሲያስቀምጡ እስከ 50,000 ዶላር ብቻ የነበረውን ገደብ አንስቷል። እንደ ባንኩ ገለጻ ማንኛውም ዲያስፖራ በኢትዮጵያ ንግድ ባንክ የፈለገውን መጠን ዶላር፣ ዩሮና የመሳሰሉትን የውጭ ምንዛሬ ሊያስቀምጥ ይችላል። የኢትዮጵያ ንግድ ባንክ ለዲያስፖራው የቤት መስሪያ ብድር አመቻችቻለሁ ቢልም የብድር አሰጣጡና የሚያስፈልገውን መስፈርትን በተመለከተ ግን ዝርዝር ማብራሪያ አልሰጠም። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ለሰዓቱ ያዝናቸው ዜናዎች እስካሁን ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።